رهاب ዛሬ በአገራችን ገብቷል ብዙ رهاب ህዝብ በዳቦ እጥረት ያለቀ ነው ያለው this problem is artificial problem እግዚአብሔር የፈጠረው problem አይደለም እኛ environmentታችንን በትክክል መንከባከብ በትክክል አርሰን የምንበላበትን ዘዴ አብረን መስራት ስላልቻል ፀሐይ ዝናብ ሲመጣ ወይ ዝናብ ሲጠፋ replace አርገን ማምረት የምንችልበት ነገር ስለሌለ ነው ህዝቡ የሚራበው ወይም ደግሞ ገበሬው ከማረስ ይልቅ ጦርነት ላይ ስላለ ነው የምግብ እጥረት ያለው ስለዚህ ይሄ እግዚአብሔር ችግር ነው ወይ እግዚአብሔር በሰዎች ወይም ለህዝብ ብዙ ነገር ሰጥቷል ግን የምንጠቀመው ምን ያህል ነው በእኛ አሁን በግለሰብ ደረጃ ወደኛ ልምጣና እግዚአብሔር በውስጣችን ብዙ ያስቀመጠው ነገር አለ ማንም ሰው ያለ ስጦታ የሚመላለስ የለም ምክንያቱም እኛ የማን ዘሮች ነን የአዳም ዘሮች ነን አይደል ቅድም ስለ ሲዱ ነግሬያቸዋለሁ የሰው ዘር በአዳም ውስጥ አለ አዳም ነበር ሲድ ነበር በሱ ውስጥ አልፈን የመጣን ሰዎች ነን እግዚአብሔር ደግሞ ሰውን ሲፈጥር ምን አለ ሰውን በራሳችን አምሳል እንፍጠር አለ ዛት ሚንስ ዋይዝ የሆነ ማሰብ የሚችል እግዚአብሔር የሚለውን እግዚአብሔር የሰጠውን ነገር መፈጸም የሚችል ሰብስታንት ማለት ነው ሰው ስለዚህ እግዚአብሔርን ሰውን ሲፈጥር ፖቴንሻል አይደለም ግን አሁን ለወገኖቼ ልነግራችሁ የምፈልገው ፖቴንሻላችንን የሚይዘው ነገር ምንድን ነው ከዛ በኋላ ደግሞ ያንን እንደ ሪሊዝ እናደርጋለን እየተከታተላችሁ ፖቴንሻላችንን የሚይዘን ነገር አንደኛ የሰይጣን ሀሳብ ነው ይሄ ግልጽ ነው ብዙ ጊዜ ኤቭሪ ሰንዴ ትሰማላችሁ በሱ ላይ ብዙ አንነጋገር ሁለተኛው ሶሳይቲው ራሱ ይይዘናል ሶሳይቲው የምንኖርበት ወይም አጠገባችን ያሉ ሰዎች የትዳር ጓደኛችን ሊሆን ይችላል ክላስሜታችን ሊሆን ይችላል የስራ ባልደረባችን ሊሆን ይችላል እነዛ ሰዎች ይይዙናል ዳዊትን ወንድሙ ያዘው እዚህ ላችኋል ዳዊትን ወንድሙ ያዘው ምን አለው እሱ ፍልስጤማውያን እስራኤልን ሊያስጨንቅ የነበረውን የሚያስፈራውን ጎልያድን ሊወጋ በተዘጋጀ ጊዜ ወንድምየው አንተ እዚህ ቦታ አይደለም ምን ልትሆን መጣ ምን ልታረግ መጣ አንተ እንዴት መጣ ከቤት እንዴት ሮጠ ወደዚህ ስፍራ መጣ ብሎ ተቆጣው ይላል ያዘው ልጁ ግን በውስጥ ፖቴንሻል ስላለው በፍጹም መያዝ አልቻለም ስለዚህ ምን አረገ ጎልያድን መታው ይላል አይደል እና በማታውቁት መንገድ የምትያዙበት ሁኔታ ይኖራል ሶስተኛው እኛ ራሳችን የፖቴንሻላችን ጠላቶች ነን ራሳችን እኛው ራሳችን እዛ ላይ ነው ማተኮር የምፈልገው አንደኛ እኛ ራሳችንን እንዴት የራሳችንን ውስጣችን ያለውን የከበረ ነገር ውስጣችን ያለውን ፖቴንሻል እንዴት ነው የምንይዘው አንደኛ እንፈራለን ፊየር እንፈራለን ለመወሰን እንፈራለን ቢዝነስ ለመጀመር እንፈራለን የእግዚአብሔርን ስራ ለመስራት እንፈራለን ለማገልገል እንፈራለን ፍርሃት አንዱ የሚይዘን ስንፍና ማለት መስራት ብቻ አለመስራት ብቻ አይደለም ስንፍና ማለት ራስን ሊሚት ማድረግ ነው የተወሰነ ነገር ሰርቶ መጣኝ ማለት ነው ራሳችሁን ሊሚት የምታደርጉ ከሆነ ስንፍና ነው በምድር ላይ ሰክሰስፉል የሆኑ ሰዎች በእግዚአብሔር ስራ ቢሆን በተለያየ መንገድ ውጤታማ የሆኑ ሰዎች በሙሉ ራሳቸውን ያልገደቡ ናቸው ራሳቸውን ያልገደቡ ሰዎች ናቸው ዛሬ በአለም ላይ ይህንን ምድር ሰርተው በሳይንስ በቴክኖሎጂ በተለያየ መንገድ ታላቅ ነገር የሰሩ ሰዎች ራሳቸውን ያልገደቡ ሰዎች ናቸው ወገኖች ራሳችሁን የምትገድቡ ከሆነ there is no future there is no hope don't limit yourself go beyond your life ከጀመራችሁት ነገር በላይ ብዙ ማድረግ ትችላላችሁ ባለፈው የመጣ አገልጋይ ሲናገር ነበር እግዚአብሔር ይናገራል በዚህ ምድር ላይ እስካሁን ከሰራችሁት በላይ ብዙ መስራት የምትችሉበት ኃይል አላችሁ ይል ነበር ሰምታችኋል አይደል that was true don't limit yourself ይሄኛው ስንፍና እንደገና ደግሞ ፍርሃት thank you ፍርሃት ስንፍና ስለዚህ ምን ይላል የእግዚአብሔር ቃል ምሳሌ ላይ ማስታወሻ ስላለኝ ነው
ሰነፍ ጆች ይላል ሰነፍ ጆች ሰውን ያደህ ይያሉ ትጉ ጆች ግን ብልጽግናን ያመጣሉ ሰብሉን በበጋ የሚሰበስብ ጠቢብ ልጅ ነው በመከር ጊዜ የሚተኛ ግን ውርደት ይከተለዋል ይላል ሰነፍ ሰው ሀብታም መሆን አይችልም ይላል ደግሞ ከዛ ቀጥሎ ደግሞ ምን ይላል ሰነፍ ሴት በገዛ እጇ ቤቷን ታፈርሳለች ይላል ስንፍና ክርስቲያን ከክርስቲያን ህይወት ውስጥ መውጣት አለበት ግልጽ ነው ሰነፍ ሰዎች የትም አይደርሱ ልንገራችሁ if you limit yourself you are lazy you have to go far beyond your limitation ትናንትና ኦሎምፒክ መክፈቻውን እያየሁ ነበር it's so beautiful በአለም ላይ ያሉ የተለያዩ ሰዎችን ከለር ታያላችሁ ጥቁር አለ ነጭ አለ አይሻው ያለ ሁሉ ግን እግዚአብሔር ፍጡር ነው ባንዲራውን ስታዩ ብቻ ነው የተለያየ ሀገር ሰው መምሰል መሆናቸው የምታዩ መልካቸውን ስታዩ ሰው ናቸው ሶስት እግር ያለው ሰው አላየው ሶስት ጆሮ ያለው ሰው አላየው they are the same so beautiful ግን አንድ ነገር አየው በሁሉም ሰዎች ከ204 ሀገር የመጡ ሰዎች ናቸው በእነኚህ ሁሉ ሰዎች ውስጥ ያየሁት ነገር ምንድነው ታውቃላችሁ እነኚህ ሰዎች they exposed their potential they are the best athletes ካሉበት አገር ኢትዮጵያ 12 ሰዎች አሏት these people as they release their potential ያ ኃይላቸውን ጊዜያቸውን በሙሉ ለዛ ነገር ሰጡ ከዛ በዚህ ምድር ወይ በዛች ምድር the best athlete ሆነው እዛ ቦታ ላይ መጡ እነዛ ወደ 2000 የሚሆኑ ሰዎች በዚህ ምድር ዙሪያ በዛ መስክ ማለት ነው ያልሰነፉ ፖቴንሻላቸውን ሪሊዝ ያደረጉ ሰዎች ናቸው ዱ ዩ ዋንት ቱ ቢ ሰክሰስፉል ዩ ሃቭ ቱ ሪሊዝ ዩር ፖቴንሻል ውስጣችሁ ያለውን ነገር አጥፋችሁ ወደ መቃብር ከሄዳችሁ ሳድ እግዚአብሔር ደስ አይለው ዩ ኖ ዋት ዘ ትራጀዲ ኢዝ ኖ ዘ ዴዝ ዘ ትራጀዲ ኢዝ ዌን ዩ ዳይ with your dream when you die with your potential ግልጽ ነው ሰማችኋል ስለዚህ ነው i just feel this way የኛ ህዝብ በእስራኤል ብዙ የተለያዩ ናሽናሊቲ ሰዎች ነው ያለው ከሰው ጋር የሚያገናኘን ግን you know what በጣም ሰክሰስፉል የሆኑ ሰዎች በሙሉ የማያቸው they are beyond their limits 16 12 18 ሰዓት 10 20 አመት የሰሩ ናቸው መንፈሳውያን ሰዎች መጋቢዎችን ማገኛሉ the same thing they are hard workers ግልጽ ነው ስለዚህ don't limit yourself እየጨረስኩ ሌላው ራሳችን የሚይዘን ነገር ምንድነው denial of responsibility ግዴለሽነት ማለት ነው በቃ ዛሬ እንኖራለን ነገ እንኖራለን የተሻለ ነገር ለመኖር we don't care እሱም ይጎዳል ሌላው ደግሞ ያለፈው ውድቀታችንን እያየን ሌላ ነገር መስራት እንደማንችል ራሳችንን እንወስናለን ሌላው ደግሞ ትልቁ ኃጢአት ነው በኃጢአት ውስጥ ካለን ፖቴንሻል የለን ፖቴንሻላችን አይሰራም የሰማችሁ ነው is it boring? no I think it's not it's very important አሁን ችግራችሁን ግሩን ተናግሬያለሁ ሚይዘን ነገር ምንድነው አንደኛ ጠላት ነው ሰይጣን ነው እገታችን አይፈልግም ሁለተኛ ደግሞ ሰምሃው በዙሪያችን ቤተሰባችን ሊሆን ይችላል ወላጆቻችን ሊሆን ይችላሉ አስተማሪዎቻችን ሊሆን ይችላሉ ትምህርት ቤት እያለን አንተ ደደምነ ምንም አትሰራም ብሎ ጭንቅላታችን ውስጥ ተከተተ አለቀ ድሪማችን ተወሰደ ማለት ነው ስለዚህ ሁለተኛው እሱ ነው ሶስተኛው እኛው ራሳችን ነን ስለዚህ ሌላውን እንኳን ኮንትሮል ባናረግ ራሳችንን ኮንትሮል ማድረግ እንችላለን በመጨረሻ ግን ደስ የሚለው ነገር ምንድነው እነኚህ ሶስቱ ምክንያቶች ለእግዚአብሔር በጣም ትንሽ ናቸው ግልጽ ነው ለእግዚአብሔር እነዚህ ምክንያቶች በጣም ቀላል ናቸው የሚወገዱ ናቸው የመጨረሻ መደምደሚያ ሶሪ አሁን ደግሞ እንዴት አርጋችሁ ነው ችግሩን ነግረብ ታስቡት አመሻላችሁ ሶሉሽኑን ካልነገርኳችሁ መፍትሄውንም አብሬ ልንገራችሁ እንዴት አርጋችሁ ነው ራሳችሁን ሪሊዝ ምታረጉ how can you release your potential
ብዙ ጀግኖች የታሉ መቃብር ቦታ አሉ ብዙ ጀግኖች ግን ጀግና ተብሎ አልተጠሩ ጀግና ተብሎ የተጠሩ ጥቂቶች ናቸው ለምንድን ነው እነዛ ብዙ ጀግኖች ፖቴንሻላቸውን ሳያወጡ ነው የሞቱ ማት ጀግኖች አሉ እና እንደዛ እንድንሆን እግዚአብሔር አልጠራን በምድር ላይ ስንኖር የተሰጠንን ፉሊ ሪሊዝ አድርገን ለትውልድ የሚያልፍ ነገር ሰርተን መሄድ አለብን ሌላው አንድነት እዚህ ላይ መጨመር የምፈልገው ፖቴንሻላችሁን ሪሊዝ ስታደርጉ ለሌላው ነፃነት ነው ለሌላው በረከት ነው ዳዊት እዚህ ላችኋል ዳዊት ህዝቡ በተጨነቀ ጊዜ ጎልያድን የሚመታው ሰው ጠፍቶ ህዝቡ በፍርሃት በመጣ ጊዜ እሱ ፖቴንሻሉን ሪሊዝ ለማድረግ መጣ በቃ እኔ እግዚአብሔር አለኝ የኔ ኃይል እሱ ነው አንተ በመሳሪያ በትጥቅ ተመክተሃል እኔ ግን በሱ መጣብሃለሁ አለው he is trying to release his potential ከዛ በኋላ ዳዊት immediately ፖቴንሻሉን ሪሊዝ ያደረግ የእስራኤል ህዝብ ምን ሆነ ይላል አረፈ ከፍርሃት ዳነ ይላል አሜን you see እዚህ ውስጥ ፖቴንሻል ያላችሁ ሰዎች ስታወጡት my god ስንቱ ይባረካል መሰላችሁ ስንቱ ነፃ ይወጣል መሰላችሁ ስንቱ ስፍራውን ይለቃል መሰላችሁ ጎልያት ዞር ይላል ግን ይዛችሁ ቁጭ ካላችሁ ስንፈራ መክረም ነው በቃ ስንፈራ በቃ በፕሮካስቲኔሽን መክረም ነው ስለዚህ ውስጣችን ያለው ነገር ሲወጣ ለሌላው ነፃነት ነው ለሌላው ረፍት ነው ለኛ ብቻ አይደለም አሁን እዚህ መሃል የፈውስ ስጦታ ያለው እግዚአብሔር የቀባው ሰው ካለ ስንት በሽተኛ ይድናል አይደለም እንዴ ስንት ይፈወሳል because he is releasing his power his gift anyways አንደኛ ውስጣችሁ ያለውን ለማውጣት የምትፈልጉ ከሆነ አንደኛ ሶርሳችሁን ወቁ አንድ ነገር ከሶርሱ በላይ ኃይል የለውም ከሶርሱ ከፈጣሪው በላይ ኃይል ያለው ነገር የለም መኪና ቢበላሽ ወደ ሰሪው ነው የምትወስዱ ከሰሪው በላይ መኪናው ኃይል የለውም ስለዚህ ውስጣችሁ ያለው ኃይል የተሰጣችሁ ከእግዚአብሔር ስለሆነ ሶርሳችሁን ማወቅ አለባችሁ ሁለተኛው ኢንቫይሮንመንታችሁ የምትውሉበት ስፍራ አካባቢያችሁ ጤናማ መሆን አለበት ሊያሳድጋችሁ ውስጣችሁ ያለውን ሊያወጣ የሚችል መሆን አለበት ሶስተኛው ግንኙነት ነው ይሄ በዚህ አጠቃላለሁ ሶስተኛው ግንኙነት ነው እንደውም ለዚህ ስብስብ የሚጠቅም ነገር ነው ግንኙነት የሰው ህይወት ፕሪንሲፕል የሰማችሁ ፕሪንሲፕሉ በግንኙነት ላይ የተመሰረተ ነው ቴክ ኤንድ ጊቭ ነው አሁን እነዚህን ዛፎች ስትመለከቱ ያለ ፐርፐዝ አልተፈጠሩ ምን እያደረጉ ነው እነሱ ለእኛ ኦክሲጅን እየሰጡ ነው አይደል ኦክሲጅን እኛ ደግሞ ምን እንሰጣለን ካርቦን ዳይኦክሳይድ እንሰጣለን ለእነሱ ባዮሎጂ ነው አይደል እኛ ምን እናደርጋለን ካርቦን ዳይኦክሳይድ እነሱ ኦክሲጅን ስለዚህ ዊ ጊቭ ኤንድ ዊ ቴክ የሰው ህይወትም እንደዚህ ነው ትሰጣላችሁ ከሌላው ትቀበላላችሁ ስለዚህ ግንኙነት የሁሉ መሰረት ነው አንደኛ ከእግዚአብሔር ጋር ያለ ግንኙነት ሁለተኛ ከተፈጥሮ ጋር ያለን ግንኙነት ሶስተኛ ከህዝብ ጋር እርስ በርሳችን ያለን ግንኙነት እነኚህ ሶስቱ ግንኙነቶች ትክክል ካልሆኑ ውስጣችሁ ያለው ነገር መውጣት አይችልም ከሰው ጋር ግንኙነታችሁ ከሰራተኞች አብራችሁ ከሚሰራው ከጎረቤታችሁ አብራችሁ ከሚያገለግለው ጋር ጥሩ ግንኙነት ከሌላችሁ how can you release your potential እንዴት አድርገህ እግዚአብሔር ይጣለ ጎረቤት ትመሰክራለህ ግንኙነት ሳይኖር ስለዚህ ግንኙነት የሁሉ ነገር መሰረት ነው ስለዚህ ነው እግዚአብሔር ምን አለ ታላቁ ትእዛዝ ምንድን ነው እግዚአብሔር አምላክህ ለነፍስህ ለራስህ አድርገህ ውደድ ከዛ ቀጥሎ ያለው ምንድን ነው ጎረቤትህን ወንድምህን ለራስህ ውደድ አለ ያ ለምንድን ነው መሰላችሁ ኪ ነገሩ እንደሆነ አውቃችኋል የግንኙነት መሰረት ፍቅር ስለሆነ ነው ቁልፉ ፍቅር ስለሆነ እሱን ካረጋችሁ ትገናኛላችሁ ከዛ በኋላ መልካም ነገር ትሰራላችሁ ውስጣችሁ የሰጧችሁን ነገር ታወጣላችሁ ማለት ነው ስለዚህ ነው ትልቁ ትእዛዝ እሱ ነው ይላል ምክንያቱም that is the key for your progress ውስጣችሁ ያለውን ነገር ለማውጣት ትልቁ ቁልፍ እሱ ነው ተስማማል? ስለዚህ
I wish if you can release your potential tomorrow. Step by step. ባንዲ አይሆነ መጨረሻ አንድ ሁሌም እናገረው ተረት ሳይሆን ታሪክ አለ እነተኛ ወስ ጨርሳለሁ ምክንያቱም ዛሬ ይሄን ስለተናገር ነገ ኤክስፕሎድ ትሆናላችሁ ማለት አይደለም ግን አንድ ነገር አለ ስለ ባምቡ ትሪ ምታቋላችሁ ባምቡ ትሪ ቻይና ውስጥ በብዛት ያድጋ በጣም ጥሩ ምሳሌ ነው ይሄ ዛፍ ሲዱ እንደነዚህ ሲድ እነኚህ ዛፎች ሲድ በሚት ሲዱ በሚገባበት ጊዜ ይሄ ዛፍ አይታይም በፍጹም አታዩት ለአራት አመት ምንም አይታይም ቡና አካባቢ ቡና ያለማችሁ ወይም ቤተሰቦቻችሁ ያለሙ ሰዎች ካላችሁ እንደዛው ነው ቡናም እንዲሁ ነው አይታይም ፍሬው ይሄ ባምቡ ፍሬም አታዩትም ከዛ እንደው ተዘርቶ ጠፋ ይባልና ላዩ ላይ ሁሉ ይዘራሉ የተለያየ ነገር ዝም ብሎ ይዘሩበታል ከዛ በኋላ ስር ከሰደደ ወደታች ከገባ በኋላ ከአራት አመት በኋላ መብቀል ይጀምራል ያ ባምቡ ትሪ ከበቀለ በኋላ ከዚህ ዛፍ በላይ ነው የሚሆነው ግን ወዲያው አይበቅልም ከቆየ በኋላ ነው ከዛ በኋላ ቤት ለመስራት ኮንስትራክሽን ሰራተኞች መጥተው ያንን ትሪ ለመገልበጥ ሲሞክሩ በፍጹም አይነቀልም ከተማው በሙሉ ነው የሚበላሸው እሱን ለማፍረስ ሲባል ስሩ ሄዶ ሌላ ከተማ መንደር ቤት ውስጥ ሁሉ ነው የሚገባው ስለዚህ ውስጣችሁ የእግዚአብሔር ሲድ ካለ እንደ ባምቡ ትሪ ነው ታውቃላችሁ አሜን ሳታውቁት ብቅ ይላል የት ነበረ ይባላል የት የት ይወጣል ገብቷችኋል ግን ፕሊዝ ዶንት ኪፕ ዩር ድሪም አንድ ዶንት ዳይ ኦኬ ይሄ ኮንትራክት ምድር ነው በምድር ላይ ስትኖቱ ፍጻሜ ያለው ጅማሬ እንዳለው ግን እግዚአብሔር ወደዚህ ምድር ሲፈጥራችሁ ትልቁ ምልክቱ ምንድን ነው ለሆነ ተግባር ነው እግዚአብሔር እስቲ ተመልከቱ ዙሪያችሁ ያለ ተግባር የተፈጠረ ነገር የለም ዛፉ ተጣሉ ሁሉ ውሃውን ስታዩ ፐርፐዝ አለ እኛም አለን ማለት ነው እግዚአብሔር ይባርካችሁ አሜን ያስተሰርይ ይቀርብ ስላለ እግዚአብሔር ይያዳል ዶ ፖቴንሻል ሪሊዝ እግዚአብሔር ይያረክ ጀስት ፕሬ ፎር አስ አሜን ቸሬ ሆን ካምላካችን እግዚአብሔር ሆይ ስምህን ባርካለን አሜን በዚህ ሰዓት ደግሞ ጌታ ሆይ ይህን የህይወት ቃል እንድንሰማ ጊዜን ስላመቻቸልን እናመሰግናለን እግዚአብሔር ሆይ ይሄ የሰማነው ቃል በእያንዳንዳችን ህይወት ውስጥ እንዲዋሃድ እንደዚህ እንደ ባምቡ ትሪ ፍሬ ጌታ ሆይ በውስጣችን ስር እንዲሰጥ ጌታ እግዚአብሔር አምላክ ሆይ በውስጣችን ደግሞ አንተ ያስቀመጥከውን ማንነት ይዞ እንዲወጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ ጌታ እግዚአብሔር አምላክ ሆይ ለዓላማ ፈጥረኸናል ጌታ እግዚአብሔር አምላክ ሆይ ሐዋርያ ጳውሎስ እንዳለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ እንዳለ በአንተ ትምክህት በአንተ ጉልበት የአንተን ኃይል ይዘን መውጣት የምንችልበትን አቅም በውስጣችን በጌታ በኢየሱስ ክርስቶስ ስም የተለቀቀ እንዲሆን እጸልያለሁ ጌታ እግዚአብሔር ሆይ በአንተ ያለንን ማንነት እንድናውቅ በዛም እንድናል በዛም እንድንበቅል በዛም እንድንበዛ ስንፍና ከውስጣችን እንዲጠፋ እግዚአብሔር ራሳችንን ሳይሆን አንተ በውስጣችን ያስቀመጥከውን ያንን ታላቅ ነገር ማሰብ እንድንችል ጌታ ሆይ ማየት እንድንችል መቀበል እንድንችል በዛም መገለጥ እንዲሆንልን በጌታ በኢየሱስ ስም በዚህ እንድትባርከን እጸልያለሁ ለወንዶችም ለሴቶችም በዚህ ላለነው ሁሉ በውስጣችን ያስቀመጥከው አቅም ጌታ እግዚአብሔር አምላክ መለቀቅ ያለበት ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ይለቀቅ ይለቀቅ ጌታ እግዚአብሔር አምላክ በአንተ እየተመካን ካሸናፊዎች እንበልጣለን ተብሎ እንደተጻፈ በዛ ጉልበት እንድንሄድ በኢየሱስ ስም እርዳ ስለሰማነው የህይወት ቃል እናመሰግናለን እግዚአብሔር ባሪያህንም ደግሞ ባርክ ስለዚህ መልካም ጊዜ እናመሰግናለን ቤቱን ህይወቱን ሁሉ አገልግሎቱን ሁሉ ባርክ በጌታ በኢየሱስ ክርስቶስ ክብር ስም አሜን ፊሽካ ቤት ነፋ
Ready? Go!